በአዲስ አበባ የተመረጡ 5 ክፍለ ከተሞች ውስጥ በሚገኙ 14 ቦታዎች ላይ ግንቦት 15 ቀን 2011 ዓ.ም ተመረተ ድንገተኛ ፍተሻ ያደረገው የከተማዋ ፖሊስ ኮሚሽን ለወንጀል መፈጸሚያነት የሚውሉ ቁሳቁሶችን በቁጥጥር ስር አውያለሁ ብሏል። በቁጥጥር ስር ከዋሉት ቁሳቁሶች መካከል 11 የጦር መሳሪያዎች፣ ከ900 በላይ ደንብ የተላለፉ ተሽከርካሪዎችና ሞተር ሳይክሎች ይገኙበታል ተብሏል። ከዚህም ባሻገር የኮንትሮባንድ ቃዎችና ደንዛሽ እጾችን በድንገተኛ ፍተሻው መያዛቸውን የአዲስ አበባ ፖሊስ ኮሚሽን ለአዲስ ነገር ዝግጅት ክፍል በላከው መግለጫ አሳውቋል። መግለጫው እንደሚጠቁመው ከሰሞኑ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር በተካሄደው ክትትል ከጋምቤላ ወደ አዲስ አበባ ሊገቡ የነበሩ 36 ህገወጥ ክላሽንኮቭ ተመንጃዎች፣ 33 ባዶ ካርታና 96 የብሬን ጥይቶችን ጨምሮ ከ9800 በላይ የክላሽንኮቭ ተመንጃ ጥይቶችን በቁጥጥር ስር ማዋል ችያለሁ ብሏል። እነዚህ ህገወጥ መሳሪያዎች በኤፌሳር የጭነት መኪና ላይ በተዘጋጀ ልዩ መደበቂያ ውስጥ ሆነው ወደ አዲስ አበባ ሊገቡ ሲሉ የተያዙ ሲሆን የመኪናው አሽከርካሪና ረዳት በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል መባሉንም ሰምተናል። ለከተማዋ ሰላምና ጸጥታ አጠራጣሪ የሆኑ ጉዳዮችን ስትመለከቱ ለሚመለከተው አካል ጥቆማ መስጠት አትርሱ ያለው የአዲስ አበባ ፖሊስ ኮሚሽን ወንጀሎች ከመፈጸማቸው በፊት ቅድመ ክትትል የማድረግ ስራውን አጠናክሮ እንደሚቀጥልም አስታውቋል። በአዲስ አበባ በሚገኙ አንዳንድ የለሁሉ የክፍያ ማዕከላት ውስጥ የኤሌክትሪክ ቢል ወይም ደረሰኝ አልደረሰንምና ሲስተም አይሰራም በሚሉ ምክንያቶች ክፍያ እየተፈጸመ አለመሆኑን አንዳንድ የከተማዋ ነዋሪዎች ለኢቢኤስ አዲስ ነገር ጥቆማ ሰጥተዋል። በዚህም እንሻነትም የዝግጅት ክፍላችን በገርጂ የለሁሉ ክፍያ ማዕከል ተገኝቶ ያለውን ችግር ለማወቅና የህዝቡን አስተያየት ለማድመጥ ሞክሯል። አለርባችን ገነደን ሳሞ የማዕከሉን ተገልጋዮች ቅሬታና የኢትዮጵያ ኤሌክትሪክ አገልግሎትን ምላሽ ያካተተችበት ዘገባ ይኖረናል። ወደዛው እናምራ። ማዚያ 26 ነው መብራት መክፈል የሚገባኝ እኔ አካባቢ ማለት ነው። ከማዚያ 26 አንስቶ ቢላል መጣም እስከ 30 ቢላል መጣም በሚለው ነገር ላይ ቁጫል ቢል ተውና እንደገና ኔትወርክ ሲስተም ስላልመጣልን መስራት አንችልም። ትናንትና ከምሽቱ ከሌሊቱ 11 ሰዓት የመጣው 4 ሰዓት ከሩብ በጧት ስራ መግባት ሲገባን አልመጣም ማለት ሲችሉ 4 ሰዓት ተኩል ላይ ኔትወርክ የለንም አሉ። አልቀሰን ይሄ እንደገና ዛሬ ነው ቀርቼ ዛሬ ከሰራ ቀርቼ ነው አሁን ቁጭ አልኩት። እኛ ሰርተን መክፈል ነው የሚገባን አይደል እንዴ? ማንም ሰው ካልሰራ መክፈል አይችልም። ያንንም በስራ ሰዓት ስራ ትተን እዚህ መገኘት የለብንም። ይሄን ከምን አንጻር ነው መንግስት የሚያየው? አብዛኛው ህብረተሰብ እኮ ሰርቶ የሚንቀሳቀስ ነው አይደል እንዴ? እኛ አሁን እዚህ ለመክፈል ይሄን ያህል ሰዓት ከተቀመጥን ነጋዴው መነገድ አይችልም። እኛም የመንግስት ስራ ትተን ነው እዚህ ቁጭ የምንለው። ይሄንን መንግስት ቢመለከትልን ቢያይልን ነው የምለው። የሚቀበለን ገንዘብ አጣን እየተመላለስን ነው። ስለዚህ መፍትሄ የሌለው ስለሆነ መፍትሄ ሊሰጠን ይገባናል። ገንዘብ ለመክፈል ስንመጣ የለም ሲስተም የለም እየተባለ መከራችንን እያየ ነው ህዝቡ። ሌሊት 10 ሰዓት ተነስተን ነው የምንሰለፈው። ዛሬ ነው ወደ 10 ቀን ነው ሲስተም አልመጣ ቢሉ አልመጣ ሲስተም እንቢ ብሏል እያሉ ነው የሚሉን ያለ። በፊት ከ6 እስከ 10 ነበር የምንከፍለው። በቀደም ስመጣ ተሰለፈና 12 ሰዓት መጥቼ 2 ሰዓት ላይ ቢል የለም ነው ምንድን ነው እንትን አልመጣም ተባለ ሲባል እንደውም ዘበኛውን ጠየቅኩት። ለምን አትለጥፉም አለ። በለዚያ ደግሞ ታለጠፋችሁ ለምን አትነግሩም? ለምን ተሰልፈን እስካሁን ቆየን አልኩ። ከሰኞ በኋላ ነው አለኝ። አሁን ደግሞ መጥቼ ስጠይቅ ውሃ ይሁን መብራት ይሁን ተሰልፏል። ይኸው ተሰልፌያለሁ። በሳምንት ውስጥ 4 ጊዜ መጥቻለሁ። ወምፕ ሲስተም የለም፣ ቢል አልመጣልንም፣ መብራት የለም የተባለ እየተመላለስኩ ነው ያለሁት። በጾም ምድር ጾም ይዤ በቃል ስንቴ ይመላለሳለሁ። 3ኛ ቀኔ ነው ትናንት ሲስተም የለም ቤተብ እየተመለስኩኝ፣ በቀደም ዕለት ደግሞ ቢል አልመጣም ተብሎ ተመለስኩኝ። ስለዚህ ደካማ ምንም እንትን የለም። በዛ ላይ መብራቱን በስነ ስርዓት የለም። ስንመጣም ደግሞ ገንዘብ ተቀበሉን ስንልም አይቀበሉም። ምክንያት እየተፈጠረ እየተንገላታን ያለ ነው። በገርጂ ለሁሉ ክፍያ ጣቢያ ወርሃዊ ክፍያ ለመፈጸም የተገኙ የህብረተሰብ ክፍሎች ለአዲስ ነገር የዝግጅት ክፍል እንደገለጹት ቢል አልደረሰንም በሚል የማዕከሉ ሰራተኞች ደንበኞችን ማስተናገድ አለመቻላቸው ለደንበኞች ቅሬታ መንስኤ ነው። እኛም ከዚህ ቅሬታ በመነሳት ጉዳዩ በቀጥታ የሚመለከተው የኢትዮጵያ ኤሌክትሪክ አገልግሎት ለምን በወቅቱ የክፍያ ደረሰኝ አላቀረበም ስንል ጠይቀናል። በስልክ ምላሻቸውን የሰጡን የኢትዮጵያ ኤሌክትሪክ አገልግሎት የአውቶሜሽንና ኢነርጂ ማኔጅመንት ስራ አስፈጻሚ አቶ ደመቀ ሮቢ በተወሰነ
በተወሰኑ የለሁሉ ቅርንጫፍ ማዕከላት የሲስተም ችግር አጋጥሞ ነበር ብለውናል። ይህ ሲሆን ማዕከላቱ ቢሉን ከዋናው የለሁሉ መረጃ ቋት በኔትወርክ የሚቀበሉ በመሆኑ በአንዳንድ የለሁሉ ቅርንጫፍ ማዕከላት ላይ ችግር ሊኖር ይችላል ብለዋል። ከዚህ በተጨማሪም የኢትዮጵያ ኤሌክትሪክ አገልግሎት አዲስ የአሰራር ስርዓት በመዘርጋቱ የክፍያ ቀናት መዛባት መከሰቱንም ጨምረው ገልጸዋል። አዲስ ሲስተም ኢትዮጵያ ኤሌክትሪክ አገልግሎት በዚህ ወር ላውንች አድርጓል። ከዛ ጋር ተያይዞ ከአዲስ ሲስተም ጋር ተያይዞ ቢሉ ድሮ ከሚሰጥበት ፈረቃ በተወሰነ መልኩ ሌት ሆኖ የተሰጠበት ሁኔታ አለ። የግሩፕ 1 እና የግሩፕ 2 ስለዚህ የግሩፕ 1 እና የግሩፕ 2 ቢል ኦሬዲ ጭነንላቸዋል ለሁሉ ማለት ነው። የግሩፕ 3 እና ግሩፕ 4 ቢል ሊጫን አለ። የግሩፕ 3 ቢል መጫን ከነበረበት ቀን ወደ 3 4 ቀን ዲሌ አድርጓል። አሁን ነገር ግን ይሄን ቢል ወደ ሁሉ ይጫናል። እነሱ ደግሞ በሲስተማቸው ላይ ወደ የሚፈልጉት ፎርማት ቀይረው ስራ ላይ ለማዋል ምናልባት አመትም ወርቀን ፈጅባቸው ይችላል። የግሩፕ 3 እና 4 ደንበኞችን ሽያጭ መጀመር ማለት ነው። የኢትዮጵያ ኤሌክትሪክ አገልግሎት አዲስ እየዘረጋሁት ነው ያለው የአሰራር ስርዓት የለሁሉ ክፍያ ስርዓትን በቴክኖሎጂ በታገዘ መልኩ ኦንላይን መከታተል የሚያስችል መሆኑን ነው የስራ አስፈጻሚው የሚገልጹት። ሲስተሙን አሁን ኦልሞስት ሬዲ እየሆነ ነው ያለው። ነገ በቀጥታ በሲስተም ላይ እንጀምራለን። ከዛ በኋላ እነሱ ሽያጭ የሚያከናውኑበት ጊዜ እኛ ደግሞ በራሳችን ሲስተም ላይ ኦንላይን የሚሽ የተሸጠውን ቢል ሁሉ እንከታተላለን ማለት ነው። ይሄ ስርዓት በፊት አልነበረም። ይሄን ለመፍጠር ሲባል ነው አሁን በተለይ የግሩፕ 3 እና የ4 ቢል ሌት ሆኖና ነገ ይሄንን እንጭንላቸዋለን። ከጫንላቸው በኋላ እነሱ ወደ ራሳቸው ሲስተም ላይ ፑሽ አድርገው ወደ የማዕከሉ አሰራጭተው እንዲሸጥ ያደርግ። የለሁሉ ክፍያ ማዕከልና የኢትዮጵያ ኤሌክትሪክ አገልግሎት የአሰራር ስርዓት ወይም ሲስተም የተለያየ በመሆኑና ቢሉ በሚጫንበት ጊዜ የሚፈጠሩ ስህተቶች በመኖራቸው እንዲሁም የሲስተምና ሌሎችም ልዩነቶች በመከሰታቸው ያንን ለማረም በሚሰሩ ስራዎች ምክንያት መዘግየቱ መፈጠሩንም ገልጸውልናል። ይህ በእንዲህ እንዳለ በለሁሉ ዋና ማዕከል በኩል ያለውን ሐሳብ ለማዳመጥ የዝግጅት ክፍላችን ተደጋጋሚ የስልክ ጥሪ ቢያደርግም ስልኩ አልተነሳም። በመሆኑም በቀጣይ የክፍያ ማዕከሉ በጉዳዩ ዙሪያ የሚሰጠንን ምላሽ የዝግጅት ክፍላችን ይዞ የሚቀርብ ይሆናል። የአገልግሎት ክፍያን ካነሳን ዘንድ የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን በግልና በድርጅት ደንበኞቹ ላይ ከመጋቢት 2011 ዓ.ም የጀመረ የውሃ ታሪፍ ጭማሪ ማድረጉን የሚገልጹ መረጃዎች ወጥተዋል። በዚህም በመደበኛው ታሪፍ ክፍያቸውን ለማከናወን በሄዱበት ጭማሪውን የሰሙ ደንበኞች ቅሬታቸውን እያቀረቡ ይገኛሉ። እኛም ስለ ጭማሪው ምክንያትና መጠን እንዲሁም ሌሎችም ጉዳዮችን እንዲያስረዱን ምላሻቸውን ለማግኘት ለባለስልጣኑ ላቀረብነው ጥያቄ ምላሽ ለመስጠት በባለስልጣኑ የኮሚኒኬሽን ዳይሬክተር ቀጠሮ ተሰጥቶናል። በመሆኑ በቀጣዩ አዲስ ነገር የዜና መጽሔት ጥንቅራችን ዝርዝር ጉዳዩን ዘላችሁ የምንቀርብ መሆኑን ከወዲሁ እንገልጻለን።